ሰምታችኋል? የኢትዮጵያና ግብጽ የጦር ሚዛን የሚቀይረው ሚስጥራዊ መሳሪያ ታጥቀን ይሆን? ማንም ኢትዮጵያ ከጫፍ ከጫፍ ሆ ብሎ ተነስተው የገነባው ግድብ ነው የተገነባ ነው የሁለተኛው ሆሙሌትም ደርሷል። ያሰ ግድብ ግንባታ ለሰከንድም ቢሆን አይቆምም ይቀጥላል። አይሳካም ወይም የሆነ ነገር እንከን ይገጥማል ለሚሉ ኃይሎች ያው የሰራዊታችን ባህሪ ካለማወቅ የተነሳ እንዲሁም እኛ ኢትዮጵያን ለሀገራችን ምን አይነት አስተሳሰብና የተገነባንበትን ስብና ካለማወቅ የመነጨ ይመስለኛል። ግብጽና ኢትዮጵያ የውሃ ጦርነት ሊገቡ ይችላሉ ሲባል የተፈራው ገና የህዳሴው ግድብ መሰረቱ የተጣለቀን ጀምሮ ነበር። አሁን ላይ 90% የደረሰው ግድብ ሁለተኛው የውሃ ሙሌት እየተደረገ እንደሆነ ኢትዮጵያ በይፋ ተናግራለች። ግብጽ አጸፋውን አልቀበልም ስትል መልስ ሰጥታለች። ሁኔታው ወደ ጦርነት ባይሆን አንዳች አይነት የወታደራዊ እንቅስቃሴ ይቀየራል የሚሉ አንድምታዎች ካለም አቀፉ ተንታኞች ጭምር እየተራገበ ነው። ግብጽ አሜሪካ ለግማሽ ምዕተ ዓመት ያስታጠቀችው ጦርና ዘመናዊ መሳሪያዎች ባለቤት ለመሆኑ አይጠረጠርም። ኢትዮጵያ ግድቧንና አየር ክልሏን ከጥቃት የሚጠብቅ አቅም መገንባቷ እሙን ነው። ከዛሬ ወደ ኋላ 3 ሳምንት እንመለስና ያን ሳምንት የተሰማው መረጃ ኢትዮጵያ ራሷን ከመከላከል አልፋ ግብጽን በሀገሯ ታርጌት ለይታ መምታት የምትችልበት አንድ አቅም ስለመፍጠሯ ተነግሮ ነበር። የግብጽ ሚዲያዎች ይህንን በመቀበል በልዘግበውትም ነበር። የመሳሪያው ምንነት ሚስጥር እንደሆነ ቢቆይም ኢትዮጵያ አስዋንን መምታት መቻሏ ሲነገር መሳሪያው ምን ሊሆን እንደሚችል ተገምቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ኢትዮጵያ ግብጽን ማጥቃት የምትችልበት መሳሪያና የተጣራ መረጃውን ይዘን ተገኝተናል። ታዲያ የሌለን ነገር ከመለፈፍ የጋዜጠኛ መረጃ ማጣራት መርህ ይዘን ስለ ጉዳዩ ልናደርሳችሁ መጥተናል። ቆይታውንና ፍርድ የመስጠት ማመዛዘኑን ይዘው እስከ መጨረሻው ከመረጃው ጋር አብረውን ይቆዩ ስንል እንጋብዛለን። እስካሁን በነበረው የስነ ልቦና ጦርነት ግብጽ ገና ወጣም ነበር። ከዛሬ 3 ሳምንት ወደዚህ ግን ግብጽ አስፈራሪ፣ ኢትዮጵያ ተከላካይ የሆነችበት የስነ ልቦና ጦርነት ተገለባብጧል። ግብጽ ሱዳንን የኢትዮጵያ ድንበር እንድትወር ከመግፋትና ከመደገፍ አልፋ የአባይ ጠባቂ ጦር ስትል የኢትዮጵያ ድንበር አቅራቢያ ከፍተኛ የጦር ልምምድ ስታካሂድ ነበር። ከጦር አውሮፕላን ልምምድ ተነስቶ እግረኛና ሜካናይዝድ እንዲሁም የባህር ጦር ኃይሎች ያሳተፉ ከፍተኛ ልምምድ በማሳየት ኢትዮጵያ ላይ የስነ ልቦና ጦርነት የበላይነት ይዛም ነበር። ታዲያ ኢትዮጵያ በተራዋ ግብጽ አንዳች ነገር ብትሞክር የመልስ ምት እንደምትሰጥና ኢላማ የሚሆን ቦታ መርጣ መቀመጧ ከፍተኛ የጦር ጀነራሏ ያን ሳምንት መናገራቸው ነበር መገላበጡን ያመጣው። አንጋፋው የኢትዮጵያ ጀነራል የሆኑት ጀነራል ባጫ ያንን ሳምንት በራሽያ በነበራቸው ጉብኝት የሰጡት ቃል ነው ኢትዮጵያ አንዳች ሚዛን የሚያስጠብቅ መሳሪያ ለመታጠቋ ፍንጭ የሰጠው። ኢትዮጵያ የፈረንሳዩን M51 ታጥቃ ይሆን ጥያቄ ያስነሳው? ጉዳዩን ከሶስት ሳምንት ወደዚህ ቀረብ ብለን እንመልከተው። ጀነራል ባጫ ከሩሲያው አርቲ ሚዲያ ጋር ባደረገው ውይይት ላይ ከጋዜጠኛ ግብጽ ግድቡን አፈርሳለሁ እያለች ነው፣ የእናንተ ተቋም ይህንን እንዴት ያየዋል የሚል ጥያቄ ቀርቦላቸው ጀነራል ባጫ ግብጽ የህዳሴ ግድቡን ማፍረስ አትችልም፣ ግድቡን የሚያፈርስ መሳሪያም ኃይልም የላትም፣ አፈርሳለሁ ብላ ብትሞክር እኛም የትና እማን ላይ ከባድ አጸፋዊ እርምጃ መውሰድ እንዳለብን ተዘጋጅተን ነው የተቀመጥነው ሲሉ መልሰው ነበር። በጀነራል ባጫ ንግግር የትና እማን ላይ እርምጃ መውሰድ እንዳለብን ተዘጋጅተን ነው እየጠበቅን ያለነው የሚለው ቅኔው ያረጀው አስዋን በኢላማችን ውስጥ አድርገናል ማለቱ እንደነበር በግብጽ ተንታኞች ሳይቀር ትርጉም ተሰጥቶት ነበር። ብዙዎች እንዴት ብለው ጠይቀዋል። አስዋን ግድብ የሚደርስ መሳሪያ ኢትዮጵያ ታጥቃለች ወይ የሚል ጭቅጭቅም ተነስቷል። እናም ኢትዮጵያ እንዳላት በይፋ ከሚነገሩላት ሚሳይሎች ባለፈ የፈረንሳዩን M51 በእጇ ስለማስገባቷ እስካሁን ክርክር ተነስቷል። ኢትዮጵያ ታዲያ እንዴትና በምን መሳሪያ አስዋንን ትመታለች ሲባል M51 እዚህ ጋር ይመጣል። ኢትዮጵያ ከፈረንሳይ ጋር ያላትን ትብብር በተለይ የባህር ኃይሉን እንደ አዲስ ለማቋቋም ዋና አጋር መሆኗ፣ ከዚህ በፊት ኢትዮጵያ M51 ለመግዛት ሚስጥራዊ በሆነ ደብዳቤ መጠየቋ አላት ወይ ለሚለው ከግምት ገብቷል። ለመሆኑ እንዲህ የተፈራለት M51 ሚሳኤል ምንድን ነው? እንመልከተው። በዓለማችን ላይ
አሉ ከሚባሉ ሀገርና አህጉር አቋራጭ 6 ክሩዝ ሚሳኤል አይነቶች አንዱ ነው። ፈረንሳይና ጦሯ ራሳቸውን በአለም ካስከበሩበት አቅም ተርታ ይገኛል። ይሄ M51 ከባህር ሰርጓጅ መርከብ የሚወነጨፍ የኒውክለር ዋርሂድ የተገጠመለት ረጅም ርቀት ተጓዥ ሚሳኤል ነው። ታዲያ ሰርጓጅ መርከብ የሌላት ኢትዮጵያ መሳሪያውን በእጇ ብታስገባም እንዴት ተተኩሰዋለች የሚል ሐሳብ እዚህ ይነሳል። M51 ከመሬት መተኮስ ይችላል ወይ? መልሱ አዎ ነው። በ2015 ሴፕቴምበር 30 ላይ ፈረንሳይ M51 ከመሬት ባለ ቤዝ በመተኮስ ውጤታማነቱን አረጋግጣለች። ፈረንሳይ ቢስካሮስ ከሚባል አካባቢ አቅራቢያ ከሚገኝ የሚሳኤል ማስወንጨፊያ ቤዝ ነበር M51ን ወደ ሰሜን አትላንቲክ ውቅያኖስ አስወንጭፋ ውጤታማነቱን ያስመሰከረችው። ስለዚህ ከሰርጓጅ መርከብና ከመሬት መነሳት የሚችል መሆኑ ኢትዮጵያ በሚስጥር ከገዛችው ከምድር የሚተኮሰው መሆኑ እዚህ ጋር እናስቀምጠው። M51 እጅግ ግዙፍ ሚሳኤል ሲሆን ቁመቱ 13 ሜትር ይረዝማል። ወደ ጎን ያለው የክብ ስፋቱ ደግሞ 2.35 ዲያሜትር ሲሆን ጠቅላላ ክብደቱ 53000 ኪሎ ግራም ይሆናል። ሚሳኤሉን አደገኛ የሚያደርገው የሚሸፍነው ርቀት ሲሆን እስከ 8000 ኪሎ ሜትር ድረስ ተጉዞ የታሰበለትን ኢላማ ወደ አመድነት መቀየር ልዩ ችሎታው ነው። በውስጡ ከ4 እስከ 6 ፈንጂዎችን አዳብሎ የያዘ ነው። እያንዳንዳቸው 220 ኪሎ ግራም ክብደት ኖሯቸው በጥቅሉ ሚሳኤሉ 115 ኪሎ ግራም ዋርሂድ የሚሸከም ነው። M51 አሁን ላይ ከ2012 ሙከራ ወዲህ የተሻሻሉና የዳበሩ ሞዴሎችም አሉት። ስሪቱ የተሻሻለ M51.1 M51.2 እያለ የሚቀጥል ነው። ሚሳኤሎቹ መሬት ሰርስሮ የመግባት አቅም አለው። ይህም በኮንክሪት የተሰሩ እንደ ግድብ ያሉ ግንባታዎችን የመምታት የማፍረስ ጉዳት የማድረስ አቅም አለው። ይህ ሚሳኤል ፈረንሳይን ዝነኛ ከሆኑት የራሽያ አንቲባሊስቲክ ሚሳኤል ስርዓቶች ጋር እኩል ተገዳዳሪ ያደረጋትም ነው። ይህ ሚሳኤል መጀመሪያ እንዲዳብር የተደረገው በ1990 ሲሆን መጀመሪያ አቅሙ የተሞከረው ደግሞ በ2004 ላይ ነበር። ከዛ መልስ ከ2006 እስከ 2010 ከ4 ጊዜ በላይ የተሳካ ሙከራ ተደርጎበታል። የፈረንሳይ ባህር ኃይል አሁን ላይ በአንድ የጦር ሰርጓጅ መርከብ በአንድ ጊዜ 16ቱን ይህንን ሚሳኤል ታጥቆ የሚንቀሳቀስ ነው። ከምድር የሚተኮሰው የዚህ ሚሳኤል አይነትም 2015 ላይ ሙከራውንና ስኬቱን ዓለም ተመልክቶታል። የዚህ ሚሳኤል ሌላው አስገራሚ አቅም ምናልባት አቅጣጫ ቢስት የሆነ ብልሽት ቢያጋጥመው ራሱን አየር ላይ ማምከን ሰልፍ ዲስትራክትድ ማድረግ መቻሉ ነው። በ2013 ፈረንሳይ ባደረገችው ሙከራም ይህንን ገጽታውን ዓለም ተመልክቶት ነበር። ሚሳኤሉ በተተኮሰ ከ3 እስከ 5 ደቂቃ ውስጥ በመቶዎች ኪሎ ሜትሮችን ተወንጭፎ ኢላማ ላይ መድረስ ይችላል። ታዲያ አሰቃቂ የሚባለው ምቱ ኢላማው ምንም ቢሆን የሚቋቋመው አይሆንም። ታዲያ ይሄ እጅግ ዘመናዊ አደገኛና ውድ ሚሳኤል ኢትዮጵያ ታጥቃለች ወይ? ወደ ፍንጩ እንምጣ። የወታደራዊ አቅሞችና ግዢ ምስጢራዊነት መጠበቅ እንዳለ ሆኖ ብዙዎች ይህንን መሳሪያ ኢትዮጵያ በእጇ እንዳለ የሚያቀርቡት መከራከሪያ እንደ አውሮፓውያን አቆጣጠር በ2019 ማለትም በለውጡ መንግስት ስልጣን ማግስት ጠቅላይ ሚኒስትር አብይ አህመድ የሀገሪቷን የምድርና የአየር ጦር አቅም ለማላቅ ከፈረንሳይ አያሌ መሳሪያዎችን ለመግዛት የጠየቁበት ሚስጥራዊ ደብዳቤ ነው። ጠቅላይ ሚኒስትሩ በዚህ ደብዳቤያቸው ፈረንሳይ ለኢትዮጵያ እንድትሸጥላት ያቀረቡት ዝርዝር መካከል ይሄ ሚሳኤል መገኘቱ ነው። በጥያቄው መሰረት 12 ራፋልና ሚራጅ ጀቶች፣ 18 ሄሊኮፕተሮች፣ 2 ከፍተኛ የጦር ማጓጓዣ አውሮፕላኖች፣ 10 ድሮኖች፣ የኤሌክትሪክ ጃሚንግ ስርዓቶች እንዲሁም 30 የሚሆኑና 6000 ኪሎ ሜትር መጓዝ የሚችሉ የM51 ኒውክለር አረር ተሸካሚ ሚሳኤሎች ግዢ ጥያቄ አቅርበው ነበር። ታዲያ የጠቅላይ ሚኒስትር አብይ ደብዳቤ ሾልኮ በፈረንሳይ ሚዲያ ላይ ከወጣ በኋላ ሚሳኤሉ የኒውክለር ተሸካሚ በመሆኑ በዓለም አቀፍ ሕግ መሰረት ኢትዮጵያና ፈረንሳይ የኒውክለር ስሪት የጦር መሳሪያ ሽያጭ መፈጸም የሚያስችለውን በአጭሩ NPT ያልተፈራረሙ ሀገሮች በመሆናቸው ጥያቄው በራሱ ሕገ ወጥ ነው ሲባል ነበር። ያኔ ኢትዮጵያ ይህን ሚሳኤል የመታጠቅ ፍላጎቷ የመነጨው ከግብጽ ጋር በሚያጣላት የአባይ ግድቧ የተነሳ ነው ተብሎ ተዘግቦ ነበር። ያኔ ታዲያ ጠቅላይ ሚኒስትር አብይ የሰጡት መልስ ጦርነት ውስጥ አንገባም፣ ብንገባም ሚሊየን የሚሆኑ ለሀገራቸው የሚዋደቁ ዜጎችን ማስታጠቅ እንችላለን የሚል ነበር። ታዲያ ፈረንሳይ ለኢትዮጵያ መሳሪያ ሽጣለች በይፋ ማንም አያምንም። ሆኖም ፈረንሳይ ከዛ ደብዳቤ ውዝግብ መልስ አዲሱን የኢትዮጵያ የባህር ኃይል መቆድ ላይ እንዲቋቋምና እንዲመሰረት በስልጠና፣ በበጀት፣ በሙያና በመሳሪያ አቅርቦት እርዳታ አድርጋ ህልውናው እውን እንዲሆን አስችላለች።
ኢትዮጵያ በለውጡ ማግስት ለወታደራዊው ተቋምም እጅግ ብዙ ነገር እንዳበረከተች ይነገራል። ሌላውን ተተን ሽሚያና ውጥረት በነገሰበት ቅርሚያና ሩጫው ፉክክሩ በተጠበቀበት አያሌ ሀገራት የባህርና የምድር ጦራቸውን መሰረት በጣሉበት የቀይ ባህር ቀጠና ኢትዮጵያ የባህር በር ሳይኖራት የባህር ኃይል ኖሯት በቀይ ባህር ቦታ እንድታገኝ እድሉን የሰጠች በሩን የከፈተች ብቸኛ ሀገር ፈረንሳይ ናት። እናስ በዚህ መሃል በደብዳቤው ከሁለት አመት በፊት የተጠየቁት በቢሊየን የሚቆጠር ዶላር ዋጋ ያላቸው የጦር መሳሪያዎች ተሽጠዋል ወይንስ አልተሽጡም? መልሱ ወታደራዊ ሚስጥሩ እንደተጠበቀ ነው። ቢሆንም በይፋ የሚታመን አይደለም ነው ነገሩ። ጠቅላይ ሚኒስትር አብይ ባሳለፍነው ሰኞ ፓርላማ ላይ ባደረጉት ንግግር ለመከላከያ በጀት ይጨመር ለሚለው ጥያቄ ሲመልሱ ከሌላ ጊዜ በተለየ መከላከያ በጀት እንዳለው ጠቅሰው መመጻደቅ ግን አንችልም ሲሉ የፈረንሳይ መሳሪያዎችን ስም ይሄን ይያሉ ዘርዝረው ነበር። ነገሩ ቅኔ ያዘለም ነበር። ይሄ አለን ማለት አልችልም ማለታቸው አልነግራችሁም እንጂ ያለን አለ የሚል ትርጉም አሰጥቶታል። እኛ የመሳሪያውን መኖር አለመኖር ከነመላምቱ ከነተጣራ ፍንጩ እንዲህ ግራ ቀኝ ብለን አደረስናችሁ። እናንተ ምን ትላላችሁ? ሐሳብ አክሉበት። ኢትዮጵያ M51 ያንስባት እንደሆነ እንጂ አይበዛባትም። አቅሟ የዳበረ ጉልበቷ የላቀ ሀገርን ያቆየልን። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።